ሰላም ጤና አይስጥልኝ እንደምንቆያችሁ ይህ አራት ስፖርት በኢትዮጵያ ነው በዛሬ ፕሮግራማችን በቅርቡ ከእግር ኳስ ራሱን ያገለለውን ራፌል ቫራንን የምንዘክርበት ፕሮግራም ነው እስከ ፕሮግራሙ ፍጻሜ አብሬያችሁ የምቀየው ዘረንቶ ሰለሞን ነኝ አብራችሁን ቆዩ ከልጅነት ጀምሮ ይህ ረጅምና በተክለ ሰውነቱ በደንብ የተዋቀረው ወጣት ልጅ በሜዳ ላይ ልዩ የሆነ የአትሌቲክስ ና የማሰብ ችሎታ ያለው ያልተለመደ አይነት ችሎታል የተላበሰ እንደነበር ግልጽ ነው የቫራን ከሀገር ውስጥ የእግር ኳስ ሜዳዎች ሄልሜምስ ሊል ወደ የአውሮፓ እግር ኳስ ታላቅ መድረክ ያደረገው ጉዞ በጣም አስገራሚ ነበር በትግስት በጊዜና በችሎታ ላይ በማይናወጥ እምነት ጭምር የተገነባ ድንቅ ተጋድሎ ነበር ይህ ታሪክ ከትውልዱ ምርጥ ተሟጋጆች መሃል አንዱ መሆን ስላስቻለው ና በቅርቡ ራሱን ከእግር ኳስ ያገለለው የፈረንሳዊው ድንቅ ተከላካይ ራፌል ቫራን ታሪክ ነው የራፌል ቫራን የእግር ኳስ ታሪክ የጀመረው በ1993 በተወለደበት በፈረንሳይ ሌል ውስጥ ነው በማርቲኒክ እና በፈረንሳይ የዘርግንድ ባለው ቤተሰብ ውስጥ ያደገው ቫራን በስፖርት ፍቅር ተከቦም ነበር ማደግ የቻለው በወጣቶች እድገት ላይ ትኩረት በማድረግ የሚታወቀው አርሲ ሌንስ የተመልካቾች አይን ከመመልከቱ በፊት ለአካባቢ ቡድን አስ ሄልሜንስ መጫወት ጀመረ በሌንስ ችሎታው የማይካድም ሆነ ገና በአስራዎቹ ዕድሜ ውስጥ እያለ በኳስ ላይ የነበረው ስሜትና ጨዋታውን የማንበብ ችሎታው ከእድሜው በላይ የሆነ ተጫዋች አድርጎታል በወጣትነት ደረጃ በፍጥነት አደገ እና በ2010-2011 የውድድር ዘመን በ17 ዓመቱ በሌንስ ፕሮፌሽናል ጨዋታ ለመጀመሪያ ጊዜ ያደረገ ምንም እንኳን ሌንስ በዚያ የውድድር ዘመን ወደ ሊግ ሁለት ቢወርድም የቫራን ድንቅ ትሪት ችላ ለማለት የማይቻል ነበር በዕድሜው ላይ ባሳየው ብስለት የአውሮፓ ታዋቂ ክለቦች ትኩረት ስበዋል እንደ ኤሮፓያን አጣጠር በ2011 ስልኩ ላይ ህይወቱን ለዘላለም የሚቀይር ጥሪ ጩኸ በአለም ላይ ትልቁ ክለብ ሪያል ማድሪድ ነበር የዛ የስልክ ጥሪ ባለቤትም እናም እሱን እንደሚፈልጉት አበሰሩት እስቲ አስቡት የ18 ዓመት ወጣት እግር ኳስ ተጫዋች ወደ ስፔን ዋና ከተማ ተዘዋውሮ እንደ ክርስቲያን ሮላንዱ ኢከርስ እና ሰርጆ ራሞስ ያሉ ስሞች ላሉት ቡድን ለመጫወት እድሉን ሊያገኝ ነው ብዙ ወጣት ተጫዋቾች የሚያሳድዱት ህልም ይህ ነው ነገር ግን ለቫራን ህልም ብቻ አልነበረም ወደ እግር ኳስ ሊቃውንት የአስር ዓመታት ጉዞ ጀመረ እንጂ በሪያል ማድሪድ እንደ ሆዜ ሞሪኖ እና ዲዚዳን ባሉ ታዋቂ አሰልጣኞች እየተመራ የቫራን እድገት እጅጉኑ ተፋጠነ በማድሪድ የተከላካይ ክፍሉ ውስጥ ካሉ ሰርጆ ራሞስ ጋር የነበረው አጋርነት በአውሮፓ እጅግ አስፈሪ ከሚባሉት ውስጥ አንዱ ለመሆን ቻለ ራሞስ ወኔና ቅልጥፍና የተላበሰ ተከላካይ በመሆኑ ቫራን ደግሞ ለዚህ ተከላካይ መስመር ሚዛንን አምጥቶታል የተረጋጋ የተቀናበረና ብዙም ስህተት የማይሰራም ድንቅ ተከላካይ ነበር በተለይም የአየር ላይ ችሎታው በመከላከልና በማጥቃት ሁኔታዎች ውስጥ አስጊ አድርጎት ቆይቷል እንደ ኤሮያን አቆጣጠር በ2014 ገና በ21 ቫራን ሪያር ማድሪድ በጣም የሚጓጓለትን አስረኛውን የሻምፒዮንስ ሊግ ዋንጫን እንዲያሸንፍ ቁልፍ ሚና ተጫወተዋል ይህም በታዋቂው ለአዲስ ሴማ በመባል ይታወቃል ይህ ድል ቫራን ከማድሪድ ጋር ካሸነፋቸው አራት የሻምፒዮንስ ሊግ ዋንጫዎች የመጀመሪያ ሆነ ለመመዝገብም ችሎ ነበር የእሱ አስተዋጽኦ ብዙ ጊዜ ጸጥ ያለ ነበር ነገር ግን ይህ የእሱ ብላት ካለ ጭምር ነበር እሱ መከላከልን ቀላል እንደሚመስል ያደረገ ተጫዋሽ ነበር ስሙ ሁልጊዜ በአርስተ ዜናዎች ውስጥ ባይሆንም የሚሰራው ስራ ግን ሁልጊዜ መኖሩ እንዲሰማ ማድረግ የሚችል ተጫዋሽ ነበር ቫራን ከሪያል ማድሪድ ጋር የነበረው ቆይታ በክብር የተሞላ ነበር ከአራት የሻምፒዮንስ ሊግ ዋንጫዎች በተጨማሪም በርካታ የላሊጋ ዋንጫዎች የስፔን ዋንጫዎች እና የሱፐር ካፕ ዋንጫዎች አሸንፏል ግን ምናልባት የእርሱ የዘውድ ስኬት በ2018 ከማድሪድ ጋር ሳይሆን ከፈረንሳይ ብሔራዊ ቡድን ጋር የበለጠ ደመቅ ደመቅ ብሎ ታይቷል የሚሉም ትንሽ የሚባሉ አይደሉም በዚህ የበጋ ወቅት በሩሲያ አዘጋጅነት በተደረገው የዓለም ዋንጫ ላይ ቫራን ፈረንሳይ ክሮሽያን አሸንፈ ዋንጫውን ስታነሳ ወሳኝ የሚባል ሚና ተጫውተዋል በውድድር ዘመኑ ሁሉ ቫራን ከሳሜል ኦምቲቲ ጋር በመጣመር የዓለማችን ምርጡ አጥቂ ተጫዋቾችን አላፈናፍን ብሎ በመከላከል የጎሉን በር እስከ ውድድሩ ፍጻሜ ድረስ ግጥም አድርጎ በመዝጋቱም በኩል እጅግ የተዋጣላቸው ነበሩ በሩ ፍጻሜው ኡራጋ ላይ ያስቆጠረውን ወሳኝ ጎል ጨምሮ ባለሙ ዋንጫ ያሳየው ብቃት ሁለንተናዊ አድናቆት አትርፎለታል የዓለም በማሸነፍ የማንኛውም የእግር ኳስ ተጫዋች ስራ ቁንጮ ነው እና ለቫራን በታሪክ መጽሐፍት ውስጥ ያለውን ቦታ አጠናክሮለታል በተመሳሳይ ዓመት ቻምፒዮንስ ሊግን የዓለም በማሸነፍ በታሪክ አራተኛ ተጫዋች መሆን ችሏል እንደ ፍራንዝ ቤኬምፓወር እና ክርስቲያን ካሬምቤው ያሉ ተላላቅ ተጫዋቾች የተካተቱበት የሊቃል መዝገብ ዝርዝር ውስጥ ለመግባት በግጧል። ገና በአምስት አመቱ ቫራን በብዙ ተጫዋቾች ሙሉ የስራ ዘመናቸው ሊያሟሉት ከሚችሉ በላይ ማሳካት ችሏል ነገር ግን ምንም እንኳን ስኬት ቢኖረውም ቫራን ታዋቂነትን በማይሆን መልኩ መጠቀም ፈልጎ አያቅም ብዙውን ጊዜ ከግለሰብ ሽልማቶች ይሸሻል ትኩረት ሁልጊዜ በቡድንና በቡድን ውስጥ ባሉ ሚና ላይ ብቻ ነበር ይህትትና በመልበሻ ክፍል ውስጥ የተከበረ ሰው ብቻ ሳይሆን በብዙዎች ተወዳጅ እንዲሆንም ጭምር አድርጎታል ሞንሴር ክሊን የሚለው ቅጽል ስሙ የመጣው እንከኔለሽ በሆነ ንጹ እና ቀልጣፋ የመከላከል ስልቱ ነው በሪያል ማድሪድ ውስጥ ከአስር ዓመታት በኋላ ከክለቡ በዋንጫ በጣም የተዋቡ ተጫዋቾች አንዱ በሆነበት ቫራን አዲስ ፈተና ለመፈለግ ወሰነ እንደ ኤሮፓያን አቆጣጠር በ2021 ክረምት ወደ ማንቸስተር ዩናይትድ ተዘዋወረ ከፕሪምየር ሊግ ትልቅ ታሪክ ካላቸው ክለቦች አንዱን ተቀላቅሏል ለዩናይትድ የመግለጫ ፊርማ ነበር የተረጋገጠ አሸናፊ ማምጣት ሁሉን ነገር በከፍተኛ ደረጃ ያየና ያደረገውን ድንቅ ተጫዋች የግላቸው ማድረግ ትልቅ ብስራት ወደ ኦልትራፎ ሪኮርድ ሲመጣ በደጋፊዎች ዘንድ ከፍተኛና ሞቅ ቃል አቀባበልም ገጥሞታል በዩናይትድ ካሪ ጋር በመሆን ወደ እንግሊዝ እግር ኳስ አናት ለመመለስ ለሚጥር ቡድን ቫራን ልምድና የአመራር ችሎታ አምጥቷል ምንም እንኳን ጉዳቶች በተፈለገው መጠን መሆን እንዳይችል ቢያደርጉትም የቫራን ችሎታ ግን ግልጽና የሚታዩ ነው ቆይተዋል ጨዋታውን የማንበብ ችሎታና ውሳኔዎችን እንዲሁም በውጥረት ውስጥ ያለው መረጋጋት በዩናይትድ የተከላካይ ክፍል ውስጥ ቁልፍ ሰው አድርጎታል ከሜዳ ውጪ ቫራን ለስላሳ ተናጋሪ አሳቢና የቤተሰብ ሰው በመሆን ይታወቃል ከእግር ኳስ ብቃቱ ውጪ በሌላ ነገር ላይ ስሙ እምብዛም ሲነሳ አይሰማም ነገር ግን ጸጥያ ያለ በሜዳ ላይ ፈጽሞ አይታይም ምክንያቱም ቫራን እጅግ በጣም ታዋጊ የሆነ ተጫዋች ነውና በማንቸስተር ዩናይትድ ቤትም ዋንጫዎችን ከማሳካት ወደኋላ ያላለው ቫራን በድንቅና በታማኝ ግልጋሎቱ የጉዳት መደራረብ ሳይበግረው ያለውን ሁሉ በመስጠት ሞክሯል ምንም እንኳን የኋላ ኋላ ጉዳት በመብዛቱ ምክንያት እና በሌሎች የአቋም መውረድ ምክንያቶች በ2024 ማንቸስተር ዩናይትድ እንደሚለቅ አስታወቀ ቫራን በአጠቃላይ ለዩናይትድ ሁለት ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሯል የዩናይትድ ቆይታውንም አጠናቋል እንደ ኤሮያን አቆጣጠር ጁላይ 28 ቀን 2024 የሴሪያውን ክለብ ኮምቦ ቫራንን በሁለት ዓመት ኮንትራት ማስፈረሙና የማራዘም አማራጭን ማድረጉ ተገለጸ ከጥቂት ሳምንታት በኋላ በናሴ 11 በኮፓ ኢታሊያ ከሳምፒዶሪያ ጋር በተደረገ የመጀመሪያ አጋማሽ ጨዋታ የጉልበት ጉዳት አጋጠመው ከዚያም በኋላ ግን እንደ ከዚህ ቀደሙ አገግም ወደ ሜዳ ሊመለስ አልቻለም ነበር ለቫራን ነገሮች እያበቁ መሆናቸው ይታወቅ ውጀመር ከዛም መስከረም 25 ቀን አራት በይፋ ጫማውን መስቀሉን እና ከሱ ጋር ሲሰሩ ለነበሩት ሁሉ እንዲሁም ለደጋፊዎች ያለውን ትልቅ አክብሮት እና ምስጋናውን ያያዘበት መግለጫው ላይ አስታወቀ በብዙ ዋንጫዎች እና ትዝታዎች የተቆናጠጠው ራፋኤል ቫራን የእግር ኳስ ህይወቱም እዚሁ ጋር አብቅቶ ወደ ሌላው የህይወት ምዕራፍ ሊሸጋገርም ችለዋል ለራፋኤል ቫራን ህይወት ታሪክ ያጠነጠነው ፕሮግራማችን በዚህ አብቅቷል አራት ሶስት ፖርት በኢትዮጵያ ጋብሬያቸው የቆዩት ዘረንቶ ሰለሞን ነኝ መልካም ጊዜ